ሰላም ሰላም ውድ የቻናል ተከታታዮች እንዴት አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ ደግሞ ስለ አርትሜቲክ ሳም እናያለን ማለት ነው። አርትሜቲክ ሳም ማለት እንግዲህ ሳም ስንል የምንደምረው ነገር ምንድነው? አርትሜቲክ የሆነ ሲኩዌንስ ነው ማለት ነው። አርትሜቲክ የሆነ ወይም አርትሜቲክ ፕሮግሬሽን የሆነ ሲኩዌንስ ነው የምንደምረው። ስለዚህ the sum of arithmetic progression ማለት አንድ an የተባለ ሲኩዌንስ ይሰጠናል። so it is an arithmetic progression or an arithmetic progression sequence. so ይሄን arithmetic progression ነው ማለት ነው የምንደምረው። ስለዚህ arithmetic progression the sum of arithmetic progressions allows us to add the given arithmetic sequences. so እንዴት አድርገን ነው አንድ arithmetic sequence መደመር ምንችለው ለሚለው አንድ ኤግዛምፕል እንውሰድና ኤን ለምሳሌ 1 2 3 4 እያለ የሚሄድ ሲኩዌንስ ቢሰጠን ፈርስት አን አርትሜቲክ ፕሮግሬሽን። ምክንያቱም አርትሜቲክ ፕሮግሬሽን ያልንበት ምክንያት ምንድነው? the common difference is d equal to 1። ምክንያቱም ኮመን ዲፈረንሱ የዚህ ምን ስለሆነ ዲ አንድ ስለሆነ ማለት ነው። ከሁለት ሲቀነስ አንድ ከሶስት ሲቀነስ ሁለት አንድ ከአራት ሲቀነስ ሶስት አንድ ከአምስት ሲቀነስ አራት አንድ። it is an arithmetic progression. so እንዴት አድርገን ነው የዚህን arithmetic progression ሳሙን ማወቅ የምንችለው? ለምሳሌ ኤስኤን እንፈልጉ ከተባልን እዚህ ጋር አሁን እዚህ ጋር ኤስኤን እንፈልጉ ከተባልን that means 1 plus 2 plus 3 plus 4 plus 5 plus up to n ማለት ነው። for example let's say let n equal to 100 የn value 100 ብንሰጠው ሰው እንዴት አድርገን ነው እስከ 100 ድረስ ያሉትን ወይም እስከ 100 ድረስ ያሉ ቁጥሮችን መደመር የምንችለው? ስለዚህ ምን እንደምናደርገው እዚህ ጋር አንድ ጎስ የሚባል የማትማቲሽያን አለ ፕሩፍ ያደረጋት ፎርሙላ እሷን እናያታለን ማለት ነው። ምንድነው ያደረገው ሰውየው? መጀመሪያ ከአንድ እስከ 100 ያሉ ቁጥሮችን ወደ ጎን ደመረ ማለት ነው። 4 5 6 አለና 99 + 100 አደረገ። ከዛስ ምን አደረገ? ከዛ ደግሞ ምን አደረገ? በዚህ ሳይድ ደግሞ አሁንም 100 አለ ፕላስ 99 ፕላስ 98 ፕላስ አለና ምን አደረገ? እዚህ ጋር 2 + 1 አደረገ ማለት ነው። 2 + 1 አደረገ። ዘኔን ምን አደረገ? ቁልቁል ደመረው ማለት ነው ወርታች። አሁን way of proving ነው። እንዴት አድርገን እስከ 100 ያሉ ቁጥሮችን ድምራቸውን ማግኘት የምንችልበትን ዘዴ እያሳየን ነው ማለት ነው። ማን ጎስ የሚባለው ሰውዬ ማለት ነው። የማትማቲሻን ነው። ስለዚህ ይህን ወይ ተከትለን እስኪ እንደምር ኤስኤን + ኤስኤን twice of ኤስኤን ይመጣል ቁልቁል። ይሄንም 101 2 ሲደመር 99 101 ፕላስ 3 ሲደመር 98 101 ፕላስ 4 ሲደመር 97 101 ፕላስ 99 ሲደመር 2 101 ፕላስ 100 ሲደመር 1 101 እንግዲህ በዚህ መሰረት ተሰራ ማለት ነው። ከዛ ስንት ናቸው? 101 ሁሉም 101 ነው የሚመጣው። አይት 101 ስንት 1 2 3 4 100 ጊዜ ማለት ነው። 100 ጊዜ 101ዎች አሉን። ስለዚህ twice of SN equal to 101ን 100 ጊዜ መደመር ማለት 100 ሲባዛ በ101 ማለት ነው። ከዚህ ጋር አንድ ነው። ለምሳሌ 2 ሲደመር 2 እያለ የሚሄድ ቁጥር 1 2 3 2 እና 4 ጊዜ መደመርና 4 ሲባዛ በ2 ማለት አንድ ነው። በዛ ዋይ ነው የሚገለጸው። ስለዚህ ጋር ምንድነው የምናደርገው?
101ን 100 ጊዜ ከመደመር 100 ሲባዛ በ101 ማለት ተመሳሳይ ነው ማለት ዛሬ ኢኩቫለንት። ስለዚህ ምንድን እናደርገው ለሁለት እናካፍለው። ምን እናደርጋለን? ኤስኤን ወይም ሳሜሽናችን ለማወቅ 1/2 ታይምስ 100 ታይምስ 100 1 ይሆናል ማለት ነው። ኤን ቫልዩአችን ስንት ነች? 100 ሲሆን ነው እየሰራን ያለነው። ስለዚህ ኤስኤን ኢኳል ቱ 100/2 ኢንቱ 100 ፕላስ 1 ማድረግ አይቻልም? 101 ማለት ነው 100 ሲደመር 1 ማለት ነው። ለምንድን እንደዚህ ያደረኩትኝ? 100 ኤን ስለሆነች ነው። ይቺ 100ም ኤን ነች። ስለዚህ ምንድን እናደርገው? ኤስኤን ኢኳል ቱ n/2 ኢንቱ ኤን ፕላስ 1 አያቸው። ይቺ ፎርሙላ ትመጣለች ማለት ነው። የዚህ ሳሜሽን ምንድን ነው የሚሆነው? 50 ኢንቱ 101 ነው የሚሆነው። ምንድን ነው የሚሆነው? 50 ነው የሚሆነው። ይሄ ማለት ነው። ይሄ 50 ይመጣል ማለት ነው። ያ ማለት 5550 ማለት ነው። ይሄን ይመስላል። ስለዚህ አሁን የአንድ አርትሜቲክ ሲኩዌንስ ሳሜሽኑን ፈልጉ። ግን እንዴት? ፋይንድ ተብላችሁ ፋይንድ ዘ ሳም ኦፍ ዘ ፈርስት 12 ተርምስ ትባሉ። እዚህ የአንድ እንደዚህ 1 2 3 4 5 እያለ የሚሄድ ሲኩዌንስ ስንት ሲሆን 12ኛውን ተርም ፈልጉ ብንባል ኤስኤን ማለት 12 ሲካፈል ለ2 ኢንቱ 12 ሲደመር 1 ማለት ነው። 6 ሲባዛ በ13 ይሆናል። ዘን 18 አንዳለኝ 78 ይመጣል ማለት ነው። ኖርማል በሊስቲንግ ሜቶዱ ኤስኤን እኩል ነው ወይ ኤስኤን ሚንስ ኤስ 12 ምክንያቱም 12 ተርሞች የሚፈልጉ ይተባል +2 +3 +4 +5 +6 +7 +8 +9 +10 +11 +12 ይሄን ማለት ነው። ይሄን ነው ባጭሩ እዚህ ጋር የጨረስናል። ባጭሩ በዚህ ፎርሙላ የምንሰራው ይሄን ከዚህ ሊስት እስከምናደርግ ደግሞ እስከ 10 ሺህ ብንባል አንሰራው። የግድ ፎርሙላውን ሳንወድ በግድ እንጠቀማለን ማለት ነው። 3 6 10 15 21 28 36 45 55 66 66 ደመር 12 78 ይመጣል ማለት ነው። በዚህ መሰረት 78 ይመጣል። ግን ይህ አሰልቺ ነው። ለምሳሌ ፋይንድ ዘ ሳም ኦፍ ዘ ፈርስት 200 ተርም ስትባሉ ዘ ሳም ኦፍ 200 ተርም ስትባሉ ይሄ 200ን ብዘረዝሩ ወረቀት አይበቃችሁም። ስለዚህ ምንድን የምታደርጉት ኤስኤን ማለት n/2 ኢንቱ n + 1 ትላላችሁ ማለት ነው። ከዛ ምንድን የምናደርገው n/2 ማለት 200/2 ኢንቱ 200 + 1 ማለት ነው። ምክንያቱም 200 ተርም ስለፈልጉ ስለተባል የኤን ቫልዩ 200 ነው። ስለዚህ ምንድን የምናደርገው 100 ኢንቱ 200 1 ይመጣል። መጨረሻ ላይ የሚመጣል 20100 ይመጣል ማለት ሳሜሽን። ስለዚህ ልክ እንዳያችሁት አሁን ይህ ፎርሙላ የሚሰራው ወይም ይሄ ኤስኤን እኩል ነው n/2 ኢንቱ n + 1 የሚለው የሚሰራ ስፔሲፊኬሽን አለው ወይም ሊሚቴሽን አለው። ይህ የሚሰራው መቼ ነው? ፎር ዲ ኢኳል ቱ 1 ለሆነ ብቻ ነው። ኢኳል ቱ 1 ለሆነ ለምን የኮመን ዲፈረንሳቸው 1 ለሆኑት ብቻ ቫሊድ ነው። ልክ እንዳያችሁት እዚህ ጋር የሚሰራው ነው ኤግዛምፕል ብታየው ሁሉም 1 ናቸው። ኮመን ዲፈረንሳቸው 1 ነው። ከ2 ሲቀነስ 1 ከ3 ሲቀነስ 2 ከ4 ሲቀነስ 3 ከ5 ሲቀነስ 4 ከ6 ሲቀነስ 5 ከ7 ሲቀነስ 6 ሙሉን ብታዩት አንዳንድ ነው ኮመን ዲፈረንሱ። ከላይ የሚሰራውን ጥያቄ ብታዩት ሙሉ አንዳንድ ነው ኮመን ዲፈረንሱ። ስለዚህ ይህ ፎርሙላ የሚሰራው ኮመን ዲፈረንሳቸው 1 ለሆኑ አርትሜቲክ ፕሮግሬሽኖች
ይሰራል ማለት ነው።